ارموت يمطانا ليقمس يمطا ماشي من نبار الله اي بالو من دي እንደማንኛውም ዶሮ አለ የኔ ዶሮ ማለት ነው እንኳን ጥላምና ማረም ልጆች متፈለፈለው ታረግዛለች ይሄ ነው ኦ ማይ ጋድ ሉክ አሁን ባሁን ማለት ነው የሶስት ወር ጉዝናት መቼም ማጸነሽን ቀይረሻት መሆን አለበት ወሳ ማይ ፋሚሊ ዛሬ ባበረ ቪዲዮዎች ተመልሰን መተናል በዛሬ ቪዲዮአችንም እንግዲህ ከባለ የቀሩ የነበሩ ቪዲዮአችንን ምሰፊና ያለን ዛሬ አንተና ቪዲዮ ላይ ክልል ከተሞች ላይ ይሄድን ቪዲዮ እንደምንሰራ ተናግሬ ነበር ከዛም ውስጥ መጀመሪያ አርገን ፕላን ኤ አርገን እንጀምረው ከሐዋሳ ነው ከዛ በኋላ ድሬ ሐረር ጅጅጋ ያያል ሌሎችንም ቦታዎች ያዳረሰ እንሄዳለን እነዚያ አካባቢ የምትገኙ ሆቴሎች እንዲሁም ደግሞ እንግዳ ማረፊያዎች ምርትና አገልግሎቶችን ማስተው ከፈለጉ እዚህ ጋር በመታየው ስልክ አውሩን እንዲሁም ኢንስታግራም አካውንቴ ላይ ጻፉልኝ አንተና እንዳልነውም ያው ዩቲዩበርና ቲክቶከር እዛ አካባቢ ያላችሁ አሪፍ አበዳበደ ስራዎች አስበናል ከናንተ ጋር እንግዲህ አሪፍ ኮላብ እንደሚሆን ተስፋ አረጋለሁ ጆጆዲ ከመጀመራችሁ በፊት ለቻናል አዲስ ሆናችሁ ወይ ደግሞ ይሄን ቪዲዮ ለመጀመሪያ ጊዜ መታችሁ ሰው ሰብስክራይብ ማድረግ ግን ተታዘና አለ በሰ መቀላቀል ይችላል እንዲ ቪዲዮ ላይክ ማድረግ እንደረሱ እነን ቪዲዮ በለለቀክ ኪሩቤል 1212 አሌክስ አረ በማርያም አልቻልኩም ማን ፈገግ ፈገግ ይሄን ርጥብ የሚባል ምግብ አትብሉ እንዴ ሰው ልጅ ፈስ እንዴት በዚህ ደረጃ ሊሸት ይችላል? አረ ታክሲ ውስጥ የተፈሰው አንተ ልብሴን ራሱ ይዞታል እስካሁን ድረስ እንዴ ምን ሆነህ ነው ብሮ እንደ በርበሬ አይኔን ሁሉ አሻቀጥለኝ ነበር ይሄ የጤነኝነት አይደለም ሙሉ ሆዲቃ መታጠባለበት ሰልባትዮ ወርዶ እንደ መኪና በአሲድ ምናምን መታጠባለበት እንጂ አንተ ኖርማል አትሆንም ከዚህ በኋላ እንዴ አረ ቅርቀራ ከየት እንደመጣ ራሱ መገመት የማትችሉት የሚከብድ ፈሳል አይደል? ከጠገብ ያለውን ዞር ብየሽ ተኮፍዞ ቁጭ ብሏል። ብሮ አማል እንደልለዋል እና ደሞ ቢመታኝ እንዴ ዘጎ ሹፌሩ መሰለኝ እኔ ጥግ ላይ ነው ተቀመጥኩት ግራ ኮምፓስ የተዛባ እጭው እንዴ ረፍሽ ከጫማ የተረፋፍንጫችንን በፈስ ደሞ ጭራሽ ልደፉት እምትበሉትን ምረጡ የለሰለሰው ለወደ አፋጩ አትክተቱ አረ ተሰቃየን ከእናንተ ጋር እንዴት ነው አምነን ስደት ምን ሄደው ኦ ጭራሽ ከእናንተ ጋር ከእንደዚህ አይነት ሰው ጋር ማን ያመኛ አንድ ኮንቴነር ውስጥ አልጋ ይገላል መስኮቴ ላይ በዛው አረፋ ደፍቄ ነው ሞቶ አረ ሳክ አንተ ተላወስ አመሯችንን እንዴ የሌለ ፍልሰት ያመጣችሁብን ነው አድቡ እንዴ ተፈሳላችሁ ባስ ውስጥ እኔ ተዘባለሁ አፌን ያዝ ማስካር ጌራሱ በቃ በማስካር በአይነ ሁለሽ እንዴ እንዴ ተአምረኛ ፈስ እንደምፈሱ በኢየሱስ ሲኒማ ውስጥ ምናምን አሁን ሲኒማ ውስጥ ሲጀመር በመጀመሪያ ደረጃ ብቻ አመልጡን ትገባለ ሲኒማ የካፕሎች ነው ወንድና ሴት ሆኖ ገብተው ፊልም የሚያዩበት ብሎ ሙቪ ነው እና አንደ ፊልም የሚያዩበት እንዴ እዚ ብቻ ምን ልትሆን ገባ ብትገባስ እንዴት ትፈሳለ አሁን ወዴት ይሮጣል ሲኒማ ቤት ውስጥ ወዴት ወዴት እንዴ ስንት ካፕልታለ ያያለ አንተ ሲንግል አረ አረፉ ተው በቃ አድቡ ተረጋጉ በቃ በተቻላችሁ አቅም ከቤታችሁ እየተጸዳዳችሁ ውጡ ሆዳችን ተላወሰ ያምሮ ግሽበት አጋጠመን ፕሊስ እንተዛዘን አንተ ግን ታከም አይ በየባህላችን ጋር ወይ የሆነ ቦታ ሄደ የሆነ ነገር ያርጉ ባፍ ገብቶ በቂጥ የሚወጣ ነገር ይስጡ ተራርጎ እንዲያወጣልህ አንተ ሸታታ መስማም ጨረሰ ጨረሰን አንተ አንተ ግን ታከም አንተ ግን ታከም ይላል አው አቀ ነው እርጥብ ይጣፍጣል ግድ ግድ ያው ዘይቷ እና ደሞ ድንቿ በረም በፋፋ ያላሉ ከሆኑ ያው ነነስ መድሎና አድለው ይበዛበት ነገር ነው ሰው ላይ ቢኖርና እና ታከም አንታ ብዙ አክሱማዊ አሌክስ ፈገግ ፈገግ እሺ ዶክተር እንደምን አለ እግዚአብሔር ይመስገን በምን ድነው ህክምና በምን ዶክተርነት በምን ላይ ነው የአይን ህክምና ስፔሻሊስት ነኝ እና ከአይን ደግሞ ሬቲና የሚባለው የአይን ክፍላችን የሱ ሰብ ስፔሻሊስት ነኝ አሁን ያ አንደኛው አይን ላንደኛው ሰው ይሆናል
ይሄ ጥሩ ነገር ነው ያነሳው። አይን ስንል ብዙ ክፍሎች አሉት። ከነዛ ክፍሎች ውስጥ የአይኑ ፊት ለፊቱ የአይን መስታወት እንለው አንዳንዴ በተለምዶ ብሌን እንለዋለን። እሱን መለገስ ይቻላል። አንድ ሰው ካረፈ በኋላ እሱን መለገስ ይቻላል። ስለዚህ መስታወቷን ብቻ ማለት ነው። ብዙ ጊዜ አይን መለወጥ ሲባል እንዳለ አይኑ ይመስለናል። ያ ግን አይደለም። መለወጥ የሚችለው እቺ ፊት ለፊት ያለችው መስታወት ከዳመነች ነጭ ከሆነች እሷን ካረፈ ሰው ቃል ከገባ ሰው ማድረግ ይችላል። በዚህ አጋጣሚ ሁሉም ሰው ደግሞ መስጠት ይችላል። እኔም ቃል ገብቻለሁ ሁሉም ቃል እንዲገባ አደራ እላለሁ። አደራ ና በዳግም ተንሳኤ የሚያምን ሰውስ ተነሱ ሲባል አይን ፍለጋ እንደገና በእርግጠኝነት ይሄ ቃል አረነሲ ትጮት አርል እዚ ርላስ ቅርበልን ጊዜ እረጭዊ እሺ ስራ ስለሆነ እኔም ብሎ ጻዳቂ ዘከሰ ሳይያለውማ ልክ አይ ልቀልህ አሁነት ነው የከንሰሳ ግን ለሰው አይሁን እሱን ስካውንድረስ ባይሁን ጥሩ ነው ማለት አልተደረገም ስካውን ስለዚህ ባይሁን ጥሩ ነው አይደለ ስለዚህ አንዳንድ ሰዎች ላይ ብዙ ጉዳት የሚያደርሱ ምናምን በራሳቸው ሰውነት ነው ማለት ነው ምንም የከብት የተቀላቀለ ነገር የለም እንደዚህ ጮታዋለ ደሞ አመልጦኝ ነበር ይፋርት ዳግሙ የትን ሴቪ ተብቁስ ግን የትም የለም የትም ወር ወር የሆነ ጥያቄ ነው ወር ዳግሙ 212 አሌክስ አረጉድ እንደማንኛውም ዶሮ አይደል የኔ ዶሮ ማለት ነው እንቁላል ጥላም እናማረን ልጆች ምትፈለፍለው ታረግዛለች አጣርቻል ሰማውሽ እንደማንኛውም ዶሮ አይደል የኔ ዶሮ ማለት ነው እንቁላል ጥላም እናማረን ልጆች ምትፈለፍለው ታረግዛለች ይሄ ነው ኦ ማይ ጋድ ሉክ አሁን ባሁን ማለት ነው የሶስት ወር እርጉዝ ናት ዋት ዘይፍት ወልዳለሽ ለልጆችን ማለት ነው እና እዚህ ጋር ምታረግዘው እሷ አሁን የሶስት ወር እርጉዝ ናት ዶሮዬ ስትፈለፍል የምትፈልጉ ሰዎች ካላችሁ ኮሜንት ላይ ፍላጎታችሁን አስቀምጡልኝ አመሰግናለሁ መቼም ማህፀንሽን ቀይረሻት መሆን አለበት ናቲ ኃይሉ አሌክስ አረ ዝም አትበል ፈገግ አንተማሳ ነው ምንሽ ላታመልጥ ምናም ምናም ላ ገጀረ የምስበው ነገርስ መቀጥቀጫ ምናም ምስበው ነገርስ እሺ ማለት ቆይ ግጥሙ የብር ጆሬ ላይ ነው እንትን ይያለብኝ ነው እና እና ያለች ስለት ያሳየች ክላሽ አረግም ክላሽ አላረግም አዎ ድሮ ምን ይቀይሴት ፈራለሁ አባቴ መልኳንና አንድ ነገሩ አስቦ ከመጣ አቃ በገጀራ ነው ምትንቀሳቀስ ቂት ቂት አፕቴ 8855 አሌክስ አረና all the dice feel the fear in my proud would sing አሁንም ታል ለት ነው መጣ በቃ ጎላ ገባች መጣች ሰርቪሌሽኑን ያሳየች ነው እንዴ እና ያለች ነው አንተ እሱ ጋር ምን አሳየ እሺ እሷን ያየ ከሆነ ያው እሷን ነው መታየው ቢተስፋረጋል አዎ እኔ ይወልክ እሷን ነበር ሳይ ነበረው ሌላ ነገር አታስብለኝ እሺ ከጀርባው የነበረው ቁጥር ስን ቁጥር ነው ኖ ኖ ኖ አግዘሽ ሰባት ነው አንድ አፍጥኖ ኮሜንት ላይ ጻፍ ሰባት ነው አንድ ጀመር 9 ነው 15 ነበር አየሁት አንዳለው እንዴ ለብቻ ቆይ ድግግ ቪዲዮ ነው ጉድ ወርደቴን እንደኔ ተዋረዳችሁ እንደኔ ተዋረዳችሁ አይዟችሁ እስኪ አፍረን እንየው አይገርም ሰባ ቁጥር ነው እሺ ይመች ጄሪ 087 አሌክስ ፈገግ ማዘራይላ እታ አባቱ አለ አለ አረ ማዘራይላ ዳኒ በደንብ አግኝ
አቤት ማዘር በቃ ይለያሉ ረበለው ሙድ የገባቸው ማዘር ማለት በቃ خلاص ጨርሰናል አዲሱ አሻግሬ 7 አሌክስ አካዳሚኒየም ሰው በሶባታ ፍቅር ሲይዘው ቆይ ዘፈን ምን እንደነበረ ቆይ ቁራለው አይደለም ቆይ የኬክ ቤት አአ እጅ ጋየው ነው እይ ዘፈን ተዛለ እስኪ ነው ሰው በሶባታ ፍቅር ሲይዘው እኔ ግን ያዘኝ ኬክ ቤት ውስጥ ነው ካዲተ ሰናጋሽ ፈንቃቢ ይዘኝ አሚተ ሰላፊ ደበኛውንኩኝ እጣጣለው ብዬ አንዴ ሲኒቡና እመላለሳለው ፈንቃ ያዘኝና አለቀው አሰምተኔ ኒስትሪ አረጋላታሉ የደሞ ጥማረ አጀጋየው አጀጋየው ባንቺ ፈንቃ ስቱናየው አጀጋየው አጀጋየው ባንቺ ፈንቃ ስቱናየው የከከታ አጀጋየው ባንቺ ፈንቃ ስቱናየው አጀጋየው አጀጋየው ባንቺ ፈንቃ ማሚ አቤት የምጠጣው ከጧት አንስቶ ካፒቺኖ ቡና ሻይና ማካቶ አቤት የምበላው በለለን ፍራንክ ወክሰኛ ተቆራጭ ባለ ክሬም ኬክ በየቀኑ የሄርክ ስበላ ስላየች ስኳር በሽተኛ ነው ሆይ ብላኛለች አጀጋየው አጀጋየው ባንቺካ ያፈድ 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 የኬክ ቤቱ አይላ ማርቆስ የት እንደገባ እናቀም ሁነት ይሄን የመሰለ ቫይብ ይዞ የት እንደገባብን አናቅም አሳዋቹሳል ያውሉ ህዝብ አንቀሳቀስ ማለት ብቻ ያበደ ያበደ ወደኋላ መለሰ እንደቀል ራስ ካሌብ 0 አሌክሲ ዩ ጌት ኢት ዩ ጌት ኢት ኢፍ ዩ ዶንት ጌት ኢት ፎርጌት አባውት ኢት ኢፍ ዩ ዶንት ጌት ኢት ፎርጌት አባውት ማይ ደርቲ ማይንድ ዩ ጌት ኢት ኢፍ ዩ ዶንት ጌት ኢት ፎርጌት አባውት ሬጌት ረረረረረ ከኔ ባሰ ማስተር ደርቲ ማይንድ በስቷል ደሙ ዳዲ ፊንገር ሲል እኔም ልጅቷ ምኑ ጋ ነው የምጨፍረው የሆነ ጩጬ ልጅ ፈልጋለሁ ምናምን እኔም እናይነት ነኝ ተው ተው ወገን አሁን ተነቅሎባት ሊሆን ይችላል እስኪ በደግ በደጉና እናስበው ያው ቢነቀርም ግን የማልጠፋ እኔ ምንም አላልኩም ከደሙ ንጹህ ነኝ ምንም ማቀው ነገር የለም ከደሙ ንጹህ ነኝ ብቻ በጥሩ እናስበው ማቲ ቂጢ 17 አሌክስ ፈክፈክ ፍሮም ኤርትራ ዋው welcome to nilala lalet you family ayayay sakwande dawo menim ndal tafetere latrata ezi koy kasatakasate latu tnazam latu so ayeng ezi ezi ይደገም አራል ደግሞ ነው ወራላው ማለት ነው የምር ነው ደሞ እንደመጀመሩ አራልም ልጨፍለ ሁለተኛ ነይ ነይ መሬቱ ራስ ነይ በሞቴ እዩ ቲደብሊው አሌክስ ጨፍኑ ተብለናል እንደዚህ አይነት ወንዶች ግን ጤነኛ ናቸው ደወላችሁ ሄላ ምን ያረክሽ ነው እኔ ፍቅር ልብስህን እየቀየርኩ ነው አሁን ነው ቤት የገባሁት ቆይ አይኔ ልጨፍን እንዳታሳስችኝ የተሳሳተን ሰው ምን ብለ ተሳስተዋል እስኪ ተሳስተሃል እኮ መጀመሪያም እኮ የተሳሳትከ ሰው ጀለስ ሮማንሶ ነው ቃንዴ ጀለስ ሮማንሶ ነው ማለት ነው ቀን ሲያይ ነበርት አንዳንድ ፊልሞች አሉ የሚያወሩት ሞሬ ነገር ነበር ምናም ትደውለት የትን የነሽ የኔ ውድ ምናም ስልቸከሷ ማለት ነው አሁን የገባሁት ልብስ እየቀኝ ነው ቆይ እንዳታሳስችኝ አይኔ ልጨፍር አምዝላድ አረዘው ግን በሰፈታል እዚ ካቻል ከለምን አፍንጫህን ማጥቀንም የኔ ጌታ ቆይ ዶሮ ብታልም ጠሪዋን አሉ ለነገሩ የለህም እኮ አጠገቢ ለምንድነው ጨፍናው አለሽ እንጂ ከጨፈነ ማን ማብረሽው ነሽ ተው ጾም ተፈቷል ወላችሁ ተው ተው ትንሽ የሰበሰባችሁ ትንኪሎ ቀስ ይያላችሁ ደሞ ለሴት ልጅ ቢሆን ይሻላል ባይች አረብስ አረረ ተው ዋንስ አሰፋ 0 አሌክስ ደና ፕሮግራም ላይ ፈገግ ነጽ በእናት ትንሽ ቆይ ልትሄድ እንዳ ተከፍሎሽ መስሪ እኮ አንቺ መስሪ አረብ አረብ ይጥላ
እዚ በሰፊው ደና ፕሮግራም ላይ ነው ከተቀበልሻል በጣም ነው የምንወደው እነት ሌላ አማራጭ የላችሁ አሁን ነው ረበስ ማም እኔ ነፈነት ኢሞጂ ይቻለው የዚህ አይነት ግን ኢሞጂ የትም ድጋሚ አይኖርም ሮስት ሊላ ሌቭል ላ ኢቬስ ሮስት ሊላ ሌቭል ገብታችኋል ዮሐንስ 697 አሌክሴ እንዳመልጥ መቼም ንባረለም አይባሉም እንዴ ንባረለም በሉኝ ሁሉ ሰውነቱ ላይ እንደ ታቱ ተሰብስበው እንዴ አይባሉም እንዴ ያልከ ይድጃለ ወይ ማውሮን በጅዘ ነው ያልፈልጋልና ያው እጀ ላይ ምን ነገር የለም እንደምታዩ ነው ለታይሃል እንደተለይ ታውንደኝ ያ ያ ያ ኢቭን ፈታ ብሎ እኮ ማለት ነው ዘፈን እየሰማ ነው አይታችሁታል እዚህ ጋር በርፎ ምናም እዚህ ጋር ዘፈን ያዳምጣል ዋት ዋት ምን አለብ እንታ ታያነ አሁን ይሄን ንቡ ማን ነው ምንለው ቢ ማን ነው ምንለው ሁሉ ቀል ነው ግን ብንሽ እንዴ ምንም አይሆንም እስኪ ንገሩኝ ኮመንት ላይ ምንም ሳይድ ኢፌክት አይኖርም ሰውነቱ ላይ እንደዚህ ራስ ገና ሳስበው ራሱ በእምነት ኤርሚያስ አሌክስ እና ሙያቅ መስፈገግ ፈገግ ሽሪት አንቺን ጠይቀኝ የመጣህለውት ምን ሆነሻል አንቺ በቃ ተለያየን እኮ ምን ማለት ነው ተለያየን እንዴ እንልሽ መጀመሪያ ቲክቶክን ቁጭ ብዬ ያያየሁኝ ይላል ምን ቢለኝ ጠሩ ነው ፍቅር አለኝ ወይዬ ፍቅር አልኩት መቼም የመጀመሪያ የሙሽርነት በዓላችን ነው ነገ ምሳ ስለምንጠራ እንግዳ እንችን ዶሮ ችክና አድርገሽ ድቅቅ አድርገሽ ስሪ ብሎ ዶሮውን አረደልኝ እኔም ደግሞ እሺ ፍቅር አልኩኝና ቲክቶክን ይያየው ሽንኩርቱን ፈለጥ ፈለጥ አደረኩና ዶሮውን ደግሞ እንዴ ፈጠነኝ ብዬ ብርጭቆ ወረቀት አመጣውና ላጥላጥላጥላጥ አርጌ ዶሮውን ላባ ማለት ነው ከዛ ድቅቅ አርጌ ከተፍኩት ዶሮውን ከዛ ድቅቅ አርጌ ከከተፍኩት በኋላ ማለት ነው ለሊት ላይ ልናከፍል ስንነሳ ብልቱን አውጫለኝ የምን ብልት ያምሻል ሴትዮ ብልቱን አውጫለኝ ራሱ ሰውዮ ያማል እንዴ የምን ብልት ነው ይሄው እኮ እኔ ደቀቅ አርገሽ ስሪው ስላልከኝ ደቀቅ አደረኩት እኔ እና አንቺ ምን እንነጋገረው ጠዋት ነው አለኝ። እሺ በቃ ምን ልንነጋገር ነው ብዬ ምንም አልጠራጠርኩም ነበር። ጠዋት ላይ ብድግ ብሎ ተነስተ ብረት ድስትሽንም ዶሮሽንም ጫርቀሽን ይዘሽ ውጪ ከቤቴ ላይ መሰለኝ። እና ቆይ መነጋገር እኮ ይቻላል። ፍቅር በስምምነት ምን እንላለን እንግዲህ አይዞሽ ገለቴ ሌላ ምን እንላለን? ያ ሙያ የሌላችሁ ሰይቶች የሆነውን ነገር ትቀስማላችሁ የከዚህ ቪዲዮ አስባል አዲስ በሽታ አጣ በኑሮ አንቺ እን የሰሙ ያይውናል ነው ከሆነ አለሽ አረ መስማ ዶሮን ከነነፍሱ ድስቱስ እሺ አዲስ በሽታ አጣ በኑሮ ድነት የሚመጣ በሽታ እህታችን መስመር ላይ አለሽ አሁን እነ ማራቱ ከተ አረ ላስ እሺ እረ ፕሪዲክሽን ቢቲንግ ማን ታቆምኩበት ጀምራታለሁ እሺ አላችሁ ተከታተሏት ጫዋነሶ ጨራሽ አኪ ይሮዋት ወራት ይመችሽ አንቺ ነሽ ያወክሽበት እንዴት አርጎ እንደሚሰራ ምናምን ለሌሎች ሴቶች አራያ ስለሆንሽ ራሱ በቃ ከልብ ዶነጊዶ የትላንትና ቪዲዮ እሺ ከድጌስኪኒ ምን ደሞ ተሰርቶልብኝ ነው ሌላ ዶነጊዶ ተመችቶኝ ኮሜንትስ ደሞ እስኪ ምን አሉ ብዬ ልገባ አሌክስ እንዴ ምን ጉድ ነው ማን ነው ምን እንደ ያው እዚህ ቪዲዮ ራሱ በቃ አሌክስ ነው የሚባለው ካሁን በኋላ አመኔን ኮሜንቶቹ እንዳለ አሌክስ ነው የሚሉት ይውላችሁ 440 ኮሜንት አለ ማየው ማለት ነው እሺ ይዘገንናል ሚንዝ ይዘገንናል ግን ሁላችሁ ነው እውነት ፈጣሪ አክብርልኝ ከልብ አመሰግናለሁ ግን ባይሆን እንደውም አንድ ነገር እስኪ እናውራ አይ ቀል ነው የኢትዮጵያ ጊነስ ሪከርድ ምናምን ነገር አላ አሁን እስከማቆ ድረስ የኢትዮጵያ ውስጥ አላቅም ሌላ ሊኖር ይችላል ግን እስከማቆ ድረስ በሜንሽን ደረጃ ብዙ ሜንሽን የሚደረገው እኔ ነኝ ግን ለምን አሰጡኝም አውርቻችኋለሁ ግን ወገኖቼ ለምን ነው ማሰጡን ያ ፍሌ በተን ብቻውን ነው ከጎን የሆነ ሪከርድ እናስቀምጠለት እንዴ ምናልባት እንግዲህ ቴክስት ልኬላችኋለሁ ውስጥ ያሉት ልጆች ያያሉ ብለውናል
ያላያችሁት ከሆነ ይሄን ቪዲዮ ቆርጣችሁ በረምብ ላኩላችሁ በረምብ ቆርጣችሁ ላኩላችሁ ሜንሽን በረምብ እንዴት እንደምደረግ ላኩላችሁ ከዛ ፕሌይ በተናችን አጠገብ ሪከርዳችን ተቀመጣለች ዋት አማን አርቲስት አሌክስ ሮስ ተጠላለ ኤባ እርቦት የመጣና ሊቀምስ የመጣ እቺ ዛሬ ሞጪ ፍታለን ايه فيلتر يتم بيل لمبكا ايموجي كوراسو في تاچوري اسكي كوي تكينيو ايبا اربو دي مدانا لي كم سي مدتا اسي عينو تقرارابي نگر لاي اندال تنشن دم تبلتا ايه دايتو بيهازو تنشن بيو بدمي هاي بتمرترو بلتا انا ريكونتر اتاك يتم يلم ماشي بدمي سلا ينبرتني اندزي سدبن منامن الفرا مرغمانن نو ويني اوه تككلنيا ايموشنال دامج ايموشنال دامج انا روستي ندارين اغرغر اسكيلني ادي ساراغاي تشوالو يزي ليالچ አስፍሽም ሼፉም ይመጫጩ እኛ ደግሞ ደግሞ ነገር ምን ፈልገው UTW አሌክስ አንጂ ፍንዳታ ዶሮ መስራት ትቼ ያለሽ ወይ ላታለው አልችልም እናት ያላስተማረችኝ ማላረች ወነትሽን ብላከና ሪድ ማውረድስ ማን ያስተማረሽ ማፈንዳቱንስ ማን ያስተማረሽ አንጂ ፍንዳታ ውጪ ከዚህ እንግዲህ ምንም ማንደለም ከደሙ ንጹህ ነኝ እስኩሪት በለም ያው እንግዲህ ያንን ከቤተሰብ ካልተማርሽው ይሄንን ቤተሰብ እንደማያስተምር አንድ ረፍርት እኛም ሹር ነን ኤኒዌይ ዛሬ ቪዲዮቻችን እኔ መስሎ ነበር ያላለቀ ቪዲዮ ያየውኝ ነው እንቀጥላለን ነገር ያው እንግዲህ እንደነገርኳችሁ ቀጣይ ሳምንት ላይ ያበደ ከስቱዲዮአችን ወጣ ብለን ነው ቪዲዮ ምንሰራው ለማንኛውም የዛሬ ቪዲዮ ከተመቻችሁ በላይክ በረም ግለጹልን እንዲሁም ማሳባሴት ካላችሁ ኮሜንት ላይ ጻፉልን በነፃ ነው እኔ ጋር ሌላ ባበደ ቪዲዮችን እንገናኛለን እስከዛው ድረስ ፒስ ባይ